ስለዚህ ፋኖ ዞሮ ዞሮ ክልሉን ለቆ እንዲወጣ በቅርብ ጊዜ እናደርጋለን። አገው በአማራ ላይ ተነስተ ጥፋት ያደርጋሳል የሚባል ውሸት ነው። አቅም የለው ራሳችን እነሱ ማጥፋት ነው። ብዙ ብሔሮች ናቸው ግን አንድ ናቸው። እንጂ እንደውም ክልሉን ያፈርሷል ታያለሽ። የሁሉ ንብረት ሲወድምና የሁሉ ሰው ሲያልቅ እንዴት ድምጽ አርሆናችሁ? የቅማንት ኮሚቴ ይገለል ካገኘ ይገለል። እስክንድር የሚባልም ሰው የለም ተብሎ እኮ ተመታው። ኦርቶዶክስ ወተበለቀ ጀት ውስጥ ተቀምጦ ምን ዝባል መጥቷል የምናም እንደማራፋኑ በአንድ ዝግ የተመረ አይደለምና ያ ነው ካሁን በኋላ ያብይ ያለው ካርድ እሱ ነው እንጂ ህዝቡ አሁን ነቅቷል አብይ ላይ ግን ደግሞ እርስ በርስ በመከፋፈል አሁን አገውና ማራ ተብሎ እንግዲህ አየን ባለፈው አቃጠሉ ተባለ ዝገም ላይና እስኪ በዚህ ጉዳይ ላይ ምን ምንም ይሄ አሁን ያገው ምናምን እንቅስቃሴ ለአማራ ያሰጋው ባይዘው ያገው እንደዚህ ያድርጎ አማራ ሊመታው ምናምን ሊያረጋይችልም ስለሽ አቅምም የለው። ይሄ ወጣቶች ሶሻል ሚዲያ የሚያጮሁት ነገር ነው እንጂ እውነተኛው ምድር ላይ ያለው አገው ህዝባችን ምንም ዝም ብሎ ውሸት ነው። ይሄ ለማየት ያውቃችሁ ያገው አሉ ትክክል ነው። አገው ሸንጎች አሉ ጥቂት ናቸው ህዝቡ አይደለም። ህዝቡ እኮ እንደ ህዝብ ቢነሳ አማራ በጣም ብዙ ነው። ጎጃም ብቻ ይበቃዋል ያፍነዋል። ስለዚህ ይሄን አያረጉትም እነሱም ገበሬው ላይ ያለው ያገው ህዝባችን ከዚህ የተለየ ነው። ስለዚህ አንቺ የምትይው ስጋት ለአማራ ስጋት ሊሆን አይችልም። የሶሻል ሚዲያ ወጣቶች ናቸው እነዚህ መጮሃቸውን ይቀጥላሉ ማድራጀታቸውን ይቀጥላሉ። ግን መሬት ላይ ያለው የዋገምራም በየው የወሎ አካባቢ ያሉትም በየው እዚህም ምዕራብ ጎጃም ያሉት ህዝቦቻችን አገው በምንም ታምር ከአማራ የተለየ ስነልቦና የለውም። ገበሬውም እንደ እውነቱ ከሆነ አማራ ነው ተነስቶ መውጋት አይፈልግም። ምንም የጎደለበት ነገር የለም። ስለዚህ ከአማራ ወንድም ህዝቡ ጋር አብሮ ይኖራል እንጂ እንደውም ክልሉን ያፈርሷል ታያለሽ። አሁን እየጠነከረ ሲሄድ ወሎ ያለውም ይፈርሳል እዚህም ያለውን ያፈርሱታል። ምክንያቱም ሆን ተብሎ ነው ከጎጃም ለመነጠል እኮ ነው። በዞን እኮ አጥር ያስቀመጧቸው እነሱንም እኮ ወደ ሌላው ጎጃም አካል ሄደው እንዳይሰሩ ነው። ይህን እነሱ እኮ አልገባቸውም። ዞን ሲያረጓቸው እኮ በመላው ጎጃም ውስጥ እንዳይሰሩ ማለት እኮ አየሽ። ግን ጎጃም አካል ተብሎ አብረው ከሆነ በየትኛውን ቦታ ሄደው መስራት ይችላሉ። አሁን እኮ አገው የትኛውን አማራ እኮ የትኛውን አትለዩም። ሁሉም እኮ አማርኛ ተናጋሪ ነው። ውሸት ነው። ሄጄ ነበረ ነው ይቋለ ወደዛ አካባቢ አትለዩም እኮ ህዝቡን ቀስቃሾች ናቸው እንጂ አገው የቱ ነው አማራ የነው የቱ ነው ብለሽ ጎጃም ልትለዩዋች መለየት አይቻልም። እና የአገው እንቅስቃሴ እንደ ህዝብ ስናየው ህዝብ በአማራ ላይ የሚነሳ አገው የለም። አሉ፣ አዎ ተደራጅተው አሉ፣ ወጣቶች አሉ ያጮሁታል። አዎ የአገው ሸንጎ አማራን ይገላል፣ ኦፍኮርስ ይገላል፣ የታወቀ ነው። የቅማንት ኮሚቴ ይገላል ካገኘ ይገላል። ህዝቡ ግን እንደ ህዝብ አይደለም ነው ከህዝቡ የወጡ የተደራጁ አካሎች አሉና አገው ስጋት ሊሆን አይችልም ለአማራ የሚል መልስ ነው ያለኝ። አይ አገው ብቻ ሳይሆን እንዳጠቃላይ አንድ አለመሆን አሁን ፋኖ ራሱ እንዳልከው ብቻ አንድነት አንድ አሁን አንድ አማራ ነው ነው ፋኖ እኮ አንድ ላይ ሆነ የቻለው እኮ እነገዱ አንዳርጋቸው ናቸው። አሁን እኮ ተነቃባቸው እነ ዘመነ ከኛ ጋር አደረጃጀት የሉም ብሏል እኮ የጎጃም ፋኖ። አሁን እኮ እየጠራ መጥቷል። እስክንድር የሚባልም ሰው የለም ተብሎ እኮ ተመታው በቃ የለም። እኛ ብንል አልሰማን አሉ። አይደለም እንዴት ታያለሽ? አንቺ ብለሻል፣ ሁላችን ብለ አልሰማን አሉ። አሁን ግን ራሱ ፋኖ ወጥቶ አውጇል የሉበትም ብሏል። ስለዚህ ይሄ የሚያሰጋም ነገር አለም። ክፍፍሉ አሁን በቅርብ ቀን የሚሰራ ስራ አለ። በዚህ በሚዲያ ላይ የማንነግረው በቅርብ ጊዜ የሚሰራ ስራ ሊኖር ይችላል። በቅርብ አሁን ሁለት ሳምንት ባልሞላ ውስጥ። ስለዚህ ፋኖ ዞሮ ዞሮ ክልሉን ለቆ እንዲወጣ በቅርብ ጊዜ እናደርጋለን። ይህን በአይናችሁ የምታዩት ከክልሉ እንዲወጣ እናደርጋለን። በዚህ ወር ውስጥ ክልሉ ለቆ እንዲወጣ እናደርገዋለን። በቅርብ ቀን አሁን እናደርገዋለን፣ ይወጣል። ከክልሉ እናስወጣዋለን። በተለያየ አቅጣጫ እንዲዋጋ እናደርጋለን። ወደ አዲስ አበባ እንዲቀርብ እናደርጋለን። የአዲስ አበባ ኃይላችንም ማስታጠቅ እንቀጥላለን። አመሰግናለሁ። እሺ፣ አመሰግናለሁ። ሞጣ ሰላም ጤና ይስጥልኝ ብያለሁ። ዳባንቲጉ ሁለት ደቂቃ ከጠራጠር እያደረግን እንውጣ። ሰላም ወንድሜ፣ ሰላም ብያለሁ። ሰላም ብያለሁ። አለን ሰላም ነው። ካፕቴን ጠፍታችኋል? አለ ቅድም ባለሪ ነበረችና
ስለ እንትን ሲወራ ሰምቼ ነው ስለ አገውና ስለ ምናም ሲወራ ሰምቼ ነውና ከዚህ በፊት አውርተናል አንዴ ከዚህ በፊት ተደጋጋሚ ተወርቷልና አውርቻለሁ እኔ ፐርሰናሊ እነዚህ አገውንትን የተባሉት የ ለመከፋፈል የመጡ እንትኖች ናቸው እንጂ ህዝቡ የተሳሰረ ነው በባህልና በስነልቦና በተለይ በስነልቦና ከዛ በባህል ይወራረሳል እዛም በጂኦግራፊም እዛው ብዙ የኢኮኖሚም የምንም የምንም ተሰሰራለው ህዝቡ እንደዛ ነው ነገር ግን ይሄ ህዝብ ያለው ነገር ስነልቦና ለመበጠስ ሼር ያደረገውን ባህል አለ ይሄን ለመቁረጥ ልዩነቱ ላይ ፎከስ አድርገው ሲሰራ ቆይቷል ያገው ራሱ ያገው ቋንቋል ስለዚህ ይሄን ወስደው ያገው በጣም ጠፈኝ የሆኑ አይምሮአቸው የተመረዘውን አምጥተው ያው ቋንቋቸው የተለየ ነው ግን ያማራ ክልል ቋንቋ አማርኛ ነው እዛ ብትሄዱ አገውኛ ይዛችሁ መስራት አትችሉም ስለዚህ ራሳችሁ አካባቢ ላይ ማንንም ሳታስጠቡ ካልሰራችሁ በስተቀር የትም ቦታ የላችሁም ብለው አይምሮአቸው የመረዘዋቸው ጥቂት ሰዎች አሉ ከነዛ ውስጥ ደግሞ ከነዛን ሰዎች አድራሻ ኮሚቴ ያርጓል ያገው ሸንጎ ብለው ከዛ ደግሞ ከዛ ባለ ስልጣናትን ይመለምሉና ተለያዩ ያማራ ክልል ያስቀምጡና መጥፎ ነገር እንዲሰሩ ካደረጓቸው በኋላ መልሰው ለሌላው አማራ ይሄን ኮሚሰራው ያገው ሸንጎ ነው አገው ነው ብለው ይነግሩታል ሌላው ደግሞ ያው ቫለሪም እንደወሰደችው እንደዛ እንደ ቫለሪ አይነት ብዙ ሰዎች ያማራ ላይ ልክ ነው አገው ነው ብለው ይላል ይሄን ደግሞ ይወስዱና ሄዶ ለአገው ይነግራሉ እንደዚህ ቆሮ መተታዩት በአማራ ያሉ በሁለቱ ማከለ ያለውን ገልፍ ቆይቷል ካሰፉ ይሄ ፖለቲካ ስራ ነው ስለዚህ በፖለቲካ ስራ ይሄው የሚያስቡት አገውና ቀማን አማራን የሚለየ ስራ ወደ ሪያሊቲ ለማምጣት እየተጠጋ ነው ምክንያቱም በዚህኛው በኩል ምንም አረዳድ የለም ምንድነው አላማው ማሽን የተጀመረው የትኛው ነው የለም ፖለቲካውን ሴራውንም የመከላከል የለም ስለሆነም የመረዳት የለም ሲአም ደግሞ የመስራት ይሄንን ለምሳሌ ኤርትራ ላይ ከርክ ፌደራሊዝምን ይመቱታል ለምንድነው የሚመቱት ስምት ብሄር ስላለ ጣጣውን ያቆታል ከመጣ ስለዚህ ቀድሞ ነው ፌደራሊዝምን ለመምጣት ከነመለስ ጋር አንዱ ፌደራሊዝም የኢትዮጵያ ብሄር ፌደራሊዝም መጀመሪያ በብሄር ፌደራሊዝም የተገነጠሉት በኋላ ላይ ግን ሀገር ከሆነ በኋላ ይበትናቸዋል የብሄር ፌደራሊዝም ያቆታል ስለዚህ ኢትዮጵያ ውስጥ ያለው የጦዘ ብሄር ፌደራሊዝም ወደ ኤርትራ እንዲመጣ ይፈልጋል ተመልከት እንዴት ካውንተር እንደሚከላከል እኛ ግን ኦፌንሲቭ የሆነ ነገር አለ እሱንም አንከላከልም አንረዳም ጭራሹኑ ሮንግ በሆነ መልኩ ነው የምንከላከል እኛ የሚበትኑን ከአገው ሸጎች ከማል አልፎ አገው ነው የምንለው እኛ የሚበትኑ አገውች ሁሉም አማራጭ ጠላት ደግሞ ይሄን ይባል ይፈልጋል ይሄን ወስዶ ደግሞ እዛ ይበትናል እንደዚህ ቆሮ የምትባል አሉት እንደንተን እኮ ማንንም ለማራን ቁጥር የለም ጠላት ናችሁ በታኝ እያሏቸው ነው ይሰራል እንደዚህ ያበጣበጠ እየከፋፈለ ይቀጥላል ይሄ የሚበጣበጠው የሚከፋፈለው አማራ ህዝብ ነው ባንዴነት ምንም ሴራን የማይረዳ አይከላከል ምንም አጠቃላይ ያለው ዲዛይን ምንም አይገባው አሁን ባለው ፖለቲካል ዲዛይን አይገባው አማራው ላይ ማስተር አርገው እዛ ላይ ፎከስ አርገው የሚሰሩት ግራንድ የሆነ ዲዛይን አለ ምንም ስለሱ ይላል ቢሳቢስቲ እንደዚህ ትናንሽ ፒስ ፒሶች እንኳን አይረዳም ቅማንትም ላይ ተመሳሳይ ነው የሚሰራው ዘሴም ቲንግ እሱንም ወደ ሪያሊቲ ለማምጣት በዚህ ወመቆ ጭራሹ ነው ቀማንትን ሄዶ እኮ የአማራ ሀ ልዩ ኃይል እኮ መጥቷል ያኔ ማለት ነው ይሄ የዛሬው ትርምስ ሳይጀምር ቆይቷል የቀማንት ጭራሹ ነው ሄደ መተ ወደውን ኢንተርናላይዝ እንዲያደርገው ቀማንትነቱን እኮ ያረቀ ይሄን የሚሰሩት ሌሎች ከዛው ከጠላቶች ጋር ያብሩ ኃይሎች ናቸው ወደ ውስጥ ብሔርተኝነቱን ኢንተርናላይዝ እንዲያረቀማት መመታት አለ ስለዚህ ለአማራ ይቆሙ መስለው መጥቱት ይሄን ምንም የሚያውቀው ነገር የለም ምክንያቱም አማራ አማራነት ያለው ዛሬ በመመታት ወደ ውስጥ ስለዚህ መመታት የመጠቀት ሜንታሊቲ ወሳኝ ነው ስለዚህ ለአማራ የቆማስ መስሎ ቅማንት መጥፋት አለበት ምናምን ሳምቲንግ ለአማራ ካሰቡ ብሎ ሄደው መጡ ሲመጡት ግን ለአማራ ማስ ያሰቡ መስለው ግን ከአማራ መገንጠል ነው ያለን ሶሳይቲ ቅማንትነቱ እንዲሰማው የለም እኮ ቅማንት የሚባል ግን እያመጡት ነው ትልቅ የፖለቲካል ዲዛይን አለ የሚያስፈጽሙ አካላት አለ ውስጥ ኢግኖራንት የሆነ ስብስብ አለ ምንም አይገባው ከፖለቲካው ከሩልስ ኦፍ ዘ ጌም ከፖለቲካል ሪያሊቲ የሌለ ኢትዮጵያ ብሎ የተንጠለጠለ የቤት ስራውን ቤቱን ማይጠበቅ ምናምን ስለምንም ነገር ማያቅ ኦርቶዶክስ እያለ ሚኖር
ዘምሊዮነ ስብስባል እዛ ውስጥ ደግሞ ገብቶ የጥላትን ሚና የሚያስፈጽም ሌላ መዋቅራል እነሱ ቀን በቀን ሰራችን ብለው በረጅም ጊዜ ባጨሰይ ስራ ከፋፍሎ ተቋም አደረጃጅተው ይሰራሉ። ይሄኛው እንከፉ ዘምብሎ ገደሩ ገደሉን የማሱ አጠገብ አስጠቀጠ ዘምብሎ ቁጭ ብሎ ይጠብቃል። ወያለው ነገር አይረዳ ተረርቶ ራሱን አይከላከል ከመከላከል አልፎ ወደ ማጥቃት አይሄድ ሴራ እንደሚሰሩት እሱ ወደ ሴራ አይሄድ ምንም ያቆም ነገር የለም ዘምብሎ ተጎልቶ ብቻ ተሰብስቦ ኢትዮጵያዊነትና ኦርቶዶክስ በተፈለቀ ጀት ውስጥ ተቀምጦ እንግዲህ እዚህ ደርሷል ማለት። ስለዚህ አንተ እንዳልከው ነው ይሄ የተሳሰረ ዝም ነው ቀማንት ብትል ጣፍቷል ወደ አማራነት ኮመን ሳይኮሎጂ ነው ያለው ታሪኩ ላይ ነው ይችላል እኮ ማገን ኮመን ሳይኮሎጂ ነው ያለው ከጎንደር ጋር ከማራቀ እነ በባህሉም ልብሳቸው እና ሃይማኖት ኦርቶዶክስ ግን አሁን የኔ ለሌለ ነገር ኦልሞስት በታሪክ እንኳን ካለው ከፐብሊክ ኮንሺየስነስ እየጠፋ ያለን ታሪክ ራሱ ወደ እውነታ ወደ ብሄር ሰብኢቲኒ ግሩፕ ወደ ማድረግ ደረጃ ደርሷል በራሳችን ክተት። ይሄ ትግራይ ውስጥ ባይከሰት በከፍተኛ ደረጃ ስራ ይሰራሉ ሳህዋለ ኢሮባለ ምን አይተለየ ባሊ ኩናማል ፍጹም ከትግራይ አይተለይ። ይቺ ነገር ዛብየር ከኛ ይባሰ እኮ ነው ቀማንት እኮ አትለየው ጉንደር ኢሮብን እንትንተን ኩናማል ፍጹም ትለየዋለ በመልክ በፊዚካል ስትራክቸር በምናም በባህላቸው በሙዚቃቸው የኢሮብ የኩናማ ሙዚቃ ፍጹም ከትግራይ አይገናኝም። ይሄን ስብቅና እንዳርቀው ይዞ ሲቀጥሉ እንዳትመጣባቸው እኛ ላይ የሚሰሩትን ሴራ ስለሚያቁ ከዛን ግን ሌላ ሰው ሴራ ሊሰራ ስለሚችል ያለ ማክሽም ቀድሞ ይቤት ስራቸው መሰረት ተጨርሷል ዛሬ ሰላሳ። እኛ ላይ ግን ተመሳሳይ የሆነን ማበረሰብ ምሱም አለየውን የተለየ ነው ብለው ወደ እውነታ ለማምጣት ጠቂት ነቀራቸው። ስለዚህ ያለው ነገር ይሄ ነው የሌለን ነገር ወደ እውነታ ወደ ማምጣት ደርሷል። ይሄም በራሳችን ክፍተት ጭራሹን የነሱ ሴራ አስፈጻሚዎች ነው ምክንያቱም ምንድነው ከተባለ አገውሽ ነው ይልላል ሁሉም እዚህ አገም እንደዛ እንደልኩ ነው ይፈልግ እኛን እንደዚህ ያረጉን አገው ይሄን አቀበለው ደሞ እዛ ይሰጣል እዛ ደሞ ይሄን ተቀብሎ ፕሮፓጋንዳ የሚሰራ የተመረዘ የሚከፈለው ኃይላል እዛም ደሞ እንደኛው ኢግኖራንት ይሆናል ሴራው መረሳ አገዋለ አሃ እንደዚህ ነው የሚሉ ለካ እሺ ጋር እንደዚህ ውስጥ ነው ያለነው። ስለዚህ የነሱ ሴራ አስፈጻሚዎች ከመሆን መቆጣ መቻል አለብን ሴራውን መረዳት አለብን ይሄንን ሴራ ደግሞ ለህዝቡ መንገር አለብን እንጂ እኛው ራሱ እኮ የሴራው ሰለባ የሆነን ነው የሴራው ሰለባ ሆነን ማለት ነው። አገው ሸንጎ ለይተን ከአገው ለህዝቡ ለይተን ህዝቡ እንደዚህ ነው ያለነው ማለት ማክሸፍ አለብን ሴራው። ይሄን ግን ለመገንጠል የመጣው አገው ሸንጎ ይተባለ አላማው ይሄ ነው የሚሰራው ከእንደዚህ እንደዚህ ፖለቲካ አይደሉሽ ነው በተመሳሳይ ቀማንት ብለን እየለየን ስንል አሁን ሴራቸው ለማፋፋም ከኛ በኩል ግባት ያጣል። አሁንኛ ግን ያለው አማራውት ያለው አልገባው ግን ስፍር ቁጥር የለም ግባት ይሰጣል ራሳቸው እነሱን ማጥፋት ነው መደፍጠት ነው ይሰጣ አሃ ማጥፋት ነው እንዴ ራሴን እየተጠብቃለሁ ይላል ከማከማከላቸው በቃ ያሰለፈና ማለት። ስለዚህ ይሄ ሴራውን ባለመረዳት ስለሆነ ለህዝቡ መንገር ራሳችን ተረርተን ለሌላኛው እንተ ማለት አለ ለማስረዳት አለ ማለት ይሄ ነው ጨርሻል። በትክክል ዳባንት ኩ በትክክል ነው ያስቀመጠው መከፋፈል ነው። ትግሬዎች ብዙ ብሔሮች ናቸው ግን አንድ ናቸው። ስለዚህ አገውች አማርኛ ይችሉም እንዳይባል አማርኛ ይችላሉ። አማራ ነው አገውኛ የማይችለው ስለዚህ ቋንቋችን አንድ ነው ማለት ነው። አማርኛን እስከቻሉ ድረስ አብሮ መኖር ይችላል። ምክንያቱም ትግራይ ውስጥ ኢሮብ ምን በልወቅድም በ8 በ9 የተከፈለው ትግርኛ ነው ቋንቋ ትግርኛ በመናገራቸው ምክንያት አፍነው እኛን ግን ለመከፋፈል መጥተዋል ነው። ስለዚህ ትክክል ነው ዳባንቲጉ ሶል ተናይስልኝ አማራ ፋኖ ሰላም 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 ወጣ አጥል እንደምን አላችሁ? ሰላም ሰላም አለን አለን። አይ እኔ እንኳን አሁን የገበው ያላችሁትን አልሰማሁም ግን በዛው አንድ ሐሳብ ሰጥቼ ልለፍ። ሰሞኑን ጎጃም ውስጥ የሁሉ ንብረት ሲወድምና የሁሉ ሰው ሲያልቅ እንዴት ድምጽ አርሆናችሁ እንዴት ሳሰሙ ቀርታችሁ ነውስ ሸፋፍናችሁ ታልፋችሁ ነው ማለት ያገው ሸንጎ ሚባል ታጣቂ ዛገውቶ ንብረት ሲወድም ሰዎችን ሲገድል ለምናምን ድምጽ ሆናችኋል ወይስ አልሰማውም ለማለት ፈልጌ። የት ነው የገደለው? ይሄ ጎጃም ውስጥ ትናንት ነው የሰማው። እንግዲህ እኔ ልጆች አንተ ሲገድል አይታል ያገውች አማራ ሲገድል አይታል እኔ አላየሁም ግን እዛው ልጆቹ ሲናገሩ ተጎዳን ያሉ ልጆች ሲናገሩ ነው የሰማዋቸው።
እና ከዚህ በላይ እኛ ምን አለ? ቅድም ዛሬ ብቻ እኮ አለም የተናገረው እኔ እኮ ቅድም ተናገርኩ። ያገው ህዝብ ሳይሆን ያገው ሸንጎ የተደራጁ አገዎች ነን የሚሉ አማራና አገውን ለመበታተን የሚነሱ የተነሱዎች በህዋት በባዴን የተቋቋሙ አሉ። በኦሮሞዎች እነሱ ትክክል ነው አማራን እየገደሉ ነው ብለናል እኮ። ስለዚህ አንተ አልሰማህንም። አንተ ነኛ ቤት የሌለህ እንጂ አልሰማውም ማለት ነው። ይሄ ህዝብ መከፋፈል ነው። ስለዚህ እኛ ህዝብ አላውቅም አንቀበለው ወንድም ያንቀበለው ነው። አገው ሸንጎ ነው አልኩ ሞጣዬ ሞጤሻ አገው ሸንጎ የሚባል ታጣቂ ያሉ ነው ሲናገሩ የሰማችሁ ተናንት ሊሆን ይችላል ተናግረናል። እኛም እኮ ያገው ሸንጎማ ራሱ አገዎች ራሱ እኮ አይፈልጉትም። ምክንያቱም ህዋት ያቋቋመው ነው ህዝቡ እኮ አይፈልገውም። አንየም ህዝብ ነው ያገው ሸንጎ ባይዞ ትግሬዎች ብቻ አይደሉም እኮ ኦሮሞዎች ራሱ ጦር አቋቁመዋል። አገው የመሰለ ግን አገውንን ይያሉ ክልል እንዲፈጠር የሚፈልጉ አማራን በጎን እንዲገደል ይፈልጉ ራሳቸው ኦሮሞና ትግሬዎች ያደረጁት ታጣቂ አለ። ራሱ በአዴን ያደረጀው ታጣቂ አለ። ግን አገው ነው የሚል እና ህዝቡ አይደለም። ይሄ አማራንና አገውን ለመከፋፈል የሚደረገው ነገር አንተን ለማለት አይደለም፣ ግን ብዙ ጊዜ እየተሞከረ ስለሆነ በዚህ እንለፈው። እኛ ግን ድምፁ ነናል ለህዝባችን። አንተ ሰምተን አታውቅም ማለት ነው። ለጥያቄ ለእንትኑ ለአስተያየቱ ትክክል ነው፣ መብት ነው መናገር።